በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ ወረዳ አስተዳደር ውስጥ አዲስ መቃኞ ቤተክርስቲያን መሰራቱን መነሻ በማድረግ በአካባቢው ምእመናንና በከተማው የጸጥታ አካላት መካከል ጥር 26 ቀን 2012 ዓመተ ምህረት ከሌሊቱ 7 ሰዓት ሲሆን በተፈጠረው አለመግባባት የሁለት ሰዎች ህይወት መጥፋቱንና ሌሎችንም የቆሰሉ ሰዎች እንዳሉ አጣሪዎች ካቀረቡት ሪፖርት በማረጋገጣችን በድርጊቱ ከፍተኛ ሐዘን ተሰምቶናል። እንዲህ አይነቱ ክስተት በሚፈጠርበት ጊዜ የግራ ቀኝ ወገኖች በሰከነና በሰለጠነ መንገድ ችግሩን በውይይት መፍታት ሲገባ ወደ ኃይል እርምጃ መገባቱና የሰዎች ህይወት መጥፋቱ ቤተክርስቲያኒቱን በእጅጉ አሳዝነዋታል። በመሆኑም የተፈጠረውን ችግርና ጉዳት አስመልክቶ የከተማው አስተዳደርና ጉዳዩ የሚመለከታቸው የመንግስት አካላት ዝርዝር ጉዳዩን በማጣራትና ለተፈጸመው ችግር ተጠያቂ የሆኑትን አካላት ለህግ በማቅረብ ተገቢውን ውሳኔ እንዲያደርግና የወንጀል ምርመራ የማጣራት ሂደቱን አስመልክቶ ዝርዝር ሪፖርት ለህዝቡ ይፋ እንዲደረግ በቅድስት ቤተክርስቲያናችን ስም ጥሪያችንን እናስተላልፋለን። በመጨረሻም በተፈጠረው ችግር የሞቱትን ወገኖቻችንን እግዚአብሔር አምላክ እረፍተ ነፍስን እንዲሰጥልን የሟች ቤተሰቦችንም መጽናናትን እንዲያደርግልን ጉዳት የደረሰባቸውን ወገኖቻችንም ምሕረቱን እንዲሰጥልን እየጸለይን የአካባቢው ህብረተሰብም የተፈጠረው ግጭት እንዲረግብና ሰላም እንዲሰፍን የበኩሉን ድርሻ እንዲወጣ ከአደራ ጭምር በቅድስት ቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ትናንት በ22 አካባቢ የተከሰተውን የጸጥታ ችግርን በማስመልከት ከተማ አስተዳደሩ የወጣቶች ህይወት እንዲቀየርና እንዲሻሻል ከመስራት ውጪ የማንም ሰው ህይወት እንዲጠፋ አይፈልግም ብለዋል። በትናንት ምሽት በ22 አካባቢ ከኢትዮጵያ ኦርቶዶክስ ቤተክርስቲያንና ከከተማ አስተዳደሩ ዕቅና ውጪ በተደረገው አስነዋሪ ድርጊት ማዘናቸውንና ህይወታቸው ባለፉ ሁለት ወጣቶች ከተማ አስተዳደሩ ያወገዘ ሲሆን ለሟች ቤተሰቦችም መጽናናትን ተመኝተዋል። ትናንትና ምሽት በተከሰተው አስነዋሪ ድርጊት በጣም አዝነናል። በወንድሞቻችን ሞትም በጣም አዝነናል። እጅግ ነው ያዘነው። እኛ ከተማውን ለመለወጥ ስንሯሯጥ የሰው ህይወት እንዲቀየር፣ ወጣቶች እንዲቀየሩ፣ ህይወታቸው እንዲቀየር፣ ቤተሰቦቻቸው የተሻለ ኑሮ እንዲኖሩ ካልሆነ በስተቀር አንድም ግለሰብ በከተማ ውስጥ ህይወቱ እንዲያልፍ ፍቃድም አንሰጥም። በዚህ አጋጣሚ ለመላው ቤተሰብ ጥልቅ ሐዘናችን እንገልጻለን። በምንም መስፈርት ከቤተ ክርስቲያን ጋር ከመንግስት ጋር የተገናኘ አይደለም። ስራው ከኦርቶዶክስ እምነት ተከታይ ብቻ ሳይሆን ከሃይማኖት ተቋማት ጋር ተያያዥነት ያለው የመንግስትም ኃላፊነት ከላይ እስከታች ተመዝኖ ሲታይ የመንግስት እጁ ያለበት ግን በመሃል በመንግስትና በሃይማኖት ተቋማት መካከል ያለውን መልካም ግንኙነት የማጠልሸት ስራ ስለሆነ መንግስት ይኮንነዋል። ከተማ አስተዳደሩ ከየትኛውም ጊዜ በተሻለ ከሃይማኖት ተቋማት ጋር ተቀራርቦ በጋራ እየሰራ ባለበት ወቅት ከተማ አስተዳደሩን ለማጠልሸት ተብሎ እየተፈጸመ ድርጊት በመሆኑ ከቤተ ክርስቲያኗ ጋር ያለው ግንኙነት በዚህ እኩይ ድርጊት አይሸረሸርም ብለዋል። ከሃይማኖት ተቋማት ጋር በተለይም ደግሞ ከኦርቶዶክስ ቤተ ክርስቲያን ጋር ያለን ጥብቅ ስራና ቁርኝት በዚህ እኩይ ድርጊት የሚሸረሸር ወደኋላ የሚመለስ እንዳልሆነ ግን ነግራቸዋለሁ። ከተማ አስተዳደሩ ኃላፊነቱን ከተቀበለበት ቀንና ሰዓት ጀምሮ በተለይ ኦርቶዶክስ ቤተክርስቲያን የሚገባትን የመስጠት ኃላፊነት ሁሉ ወስደን ከቤተክርስቲያናት ወጣቶችና የሃይማኖት አባቶች ተወክለው ከከተማ አስተዳደርም ብዙ ስራዎችን ሰርተናል።
ቤተ ክርስቲያኒቷም በዚህ ዙሪያ ዕውቅና ለከተማችን ሰጣለች። ነገም ቢሆን በኦርቶዶክስ ቤተ ክርስቲያን ብቻ ሳይሆን በየትኛውም የሃይማኖት ተቋማት ላይ ከተማ አስተዳደራችን አቋሙ ግልጽ ነው። በሃይማኖት ተቋማት ላይ የሚደረግ የትኛውንም አካሄድ ከተማ አስተዳደሩ ያወግዛል። ከሃይማኖት ተቋማት ጋር ቆሞ የሚገባቸውን ሁሉ ይሰራል። እስካሁንም ሰርተናል። በዚያ አጋጣሚ የኦርቶዶክስ ሃይማኖት ተከታዮች ወንድሞች እህቶቻችን እስካሁን የሰራናቸው መልካም ነገር በተለይ ኦርቶዶክስ ቤተክርስቲያንና የከተማ አስተዳደሩ በጋራ እየሰራቸው ያላቸውን ስራዎች የማጠልሸት ተግባር እንደሆነ እንድትረዱ ፈልጋለሁ። ከሃይማኖት ተቋማት ይዞታ ጋር በተያያዘ አፋጣኝ ምላሾች እየሰጡና ችግሮች ሲኖሩም በመነጋገር እየፈቱ እንደሆነ ምክትል ከንቲባው ተናግረዋል። በትላንትናው ምሽትም የሃይማኖት ተቋሙ የተገነባበት ቦታ ተገቢ ባይሆንም በምሽት ፈረቃ ለማፍረስ መከዱ ተገቢ ባለመሆኑ ትዕዛዝ የሰጠው አካል ላይ የማጣራት ስራ እየተከናወነ ነው ብለዋል። በምሽት ህጋዊም ባይሆን ቦታው በምሽት ግን መፍረስ አለበት። መንግስት ይሄን አቋማለሁ። ስለዚህ በዚህ ሂደት ተልኮ የሰጠውንም ሰው ተልኮ የሰጠውንም መራር ወይም በቤተ ክርስቲያን በኩልም ቢሆን መንግስት እያጣራ ይገኛል። እሱን ለህግ እናቀርባለን ብቻ ሰው ለህዝብም ይፋ እናደርጋለን። ምክንያቱም እኛ የምናምንበት ህገ ወጥም ቢሆን ራሳቸው ማፍረስ እንደሚችሉ በተደራጀው ኮሚቴ ከዚህ በፊት ሲሰሩ ነበር። የኦርቶዶክስ ብቻ ሳይሆን የሙስሊምም የፕሮቴስታንትም የተቋቋመ ኮሚቴ የተደራጁ የተሰሩ ህገወጥ የሆኑ ቦታዎችን ራሳቸው ቆሞ ሲያፈርሱ ነበር። ነገም ያፈርሳሉ የሚል እምነት አለን። ምክንያቱም አንዱ የተስማማ ነው፣ መንግስት የሚገባቸውን ይሰጣቸዋል፣ የማይገባቸውን ደግሞ ራሳቸው ያፈርሳሉ የሚል እምነት ስለተያዘ ማለት ነው። ተጠርጣሪዎች በቁጥጥር ስር መዋላቸውን የገለጹት ምክትል ከንቲባው በቀጣይም ተጣርቶ ለህዝብ ይፋ የሚደረግ መሆኑንም ገልጸዋል። በዚህ ድርጊት በአጠቃላይ 7 ሰዎች እጃቸው እንዳለበት ተረጋግጦ ወደዚህ ከመምጣታችን በፊት በቁጥጥር ስር ውለዋል። ሙሉውን መረጃ ከተጠናና ከተደረሰበት በኋላ በፖሊስና በጸጥታ ቢሮ በኩል ለህዝብ ግልጽ እናደርጋለን። በዚህ አጋጣሚ ከተማ ላይ በየትኛውም መስፈርት ከተማውን ነዋሪ፣ የከተማውን ህዝብ፣ መንግስትና ተቋማትን ለማጋጨት የፖለቲካ ትርፍ ለማግኘት በዚህ መካከል የሚራወጥ ካለ አደብ ቢገዛ ጥሩ ነው። በግጭቱ ህይወታቸውን ላጡ ቤተሰቦች ከተማ አስተዳደሩ ድጋፍ እንደሚያደርግና ከምንጊዜውም በላይ ህግና ስርዓትን ለማስከበር ትኩረት ሰጥቶ እንደሚሰራ በመግለጫው ተጠቁሟል።